لا هي من هنا. ايوه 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 كده. ها ما شايفه. السلام عليكم ورحمه الله وبركاته. ودنا يتكبراتكم ود بيتسوتشي كلاتكم بيالاتكمت الله يطبقاتكم. انجدي زاري دس بلوي نو دنانت يمطاوت يا سو دستام ياسدستاتكم لايك ومادرك بيتسب يلهوناتكم دمو اندزي بيتسب هونو معناتنا يعني مطفيتي نبره انجدي يطفاوبت مكنيات يا سلام تملاتشلني نو منو مادرك الكلم انا زاري دستاي مندناو قالاتكم يا مدام دستات تنيش መግቢያ ላይ አሳይቻችኋለሁ። የጓደኛዬንም ደግሞ የመዳምንም የቀረውንም አንድ ላይ አስገባላችኋለሁ። እና መዳምዬ በመጀመሪያ ወላሂ ላዚም ከነ ልጆቹ አላህ ሱብሃነሁ ወተዓላ ይጠብቃት፣ ሀያቷን ሁሉ በደስታ ያኖራት። በጣም ነው መወዳት። በቃ ምን ልበላችሁ ወላሂ በጣም ነው መወዳት። ያው ልክ እንደ እናቴ ብላችሁም አይቆጭም ማለት ነው። የኔ ሴትዮ ከምንም በላይ መልካም ናት። ያው መልካም ስላችሁ ወደ ደሞዙ ምናምን አትሂዱ። በተለይ አብዛኞቹ አሰሪዎች ክፉ፣ ከምንም በላይ ምንም ነገር አያድርግ። የቃላት ጥሩ እንኳን መናገር ትልቅ ነገር ነው ለሰራተኛ ማለት ነው። እኔን ደግሞ በቃላት ዙሪያ አንድ ቀን ወላ ልጆቹ አለረሷ አስቀይመውኝ አያውቁም። ሌላውን ነገር ተውት። እንደ ሰራተኛ ያው ብዙ የሚሰማኝ ነገር አለ ሱላ በቃ እኔን የሚያንቋሽሽ ነገር አንድም ነገር እንዲደረግም እንድባልም አትፈልግም ማለት ነው። በተቻላት አቅም ለማስደሰት ነው። እና ያስደሰተችኝ ደግሞ ይሄ ከምንም በላይ ደስ ብሎኛል። ይሄንን ነገር ያኒ ብታረገውም ባታረገውም ብዙም ያኒ እንትና ያስብልም ነበረ፣ ግን አስባ ራሱ በቃ እኔን ለማስደሰት ያደረገችውን ጥረት ወላሂ በጣም ነው ደስ ያለኝ። ምክንያቱም ያው እኔ እዛ በቦታው እሷ በቦታው ብትሆን ይህንን ደስታ እንዴት አድርጋ ነበር የምታሳልፈው ምናምን የሚለውን በማሰብ ነው ይህንን ልታደርግ የቻለችው ይመስለኛል። እሷም እንዳለችኝ እንደዛው ነው። እና እስቲ እንየውና እንመለስ ማለት ነው። ያው አጫጭር ናቸው። እንግዲህ እንዳያችሁት ነው። ማን ነው የተመረቀው? አንቺ ነሽ ወይ ልትሉኝ ትችላላችሁ። ሌላ ማን ይመስላችኋል? እንዲህ እኔ ካልተመረቅኩኝ የማን ፎቶ አምጥቼ እዚህ ጋር አስመርቃለሁ ወይም እዚህ ጋር ሰርፕራይዝ ይሆናሉ? እንዲህ እኔ እኮ ቀላል ሰው እንዳልመስላችሁ ማለት ነው። የመዳም ቤት እየሰራ ጎን ለጎን ትምህርቴንም እየተማርኩኝ ይኸው ለዚህ በቅቻለሁ ማለት ነው። ያው ምንም አልቀረብኝም ማለት ትችላለሁ። እናንተም ብትሆኑ የርቀት ተማሩ፣ እንደኔ ትመረቃላችሁ። አገር ገብታችሁም ደግሞ የመንግስት ሰራተኛ ትሆናላችሁ። ወይም ደግሞ በቃ ተምሮ የተማረ መቼም አይወድቅም። ተምራችሁ መቼም ቢሆን የተማረ ሰው ወድቆ አይቀርም ማለት ነው። የተማረና ያልተማረ እኩል አይደለም። ምክንያቱም ያው እንደምታውቁት ነው ነገሩ ማለት ነው። እና ማን ነው እቺ ማነች? የማንም ፎቶ ነው በኬክ አስደርገው ሰርፕራይዝ አረጉሽ ምናምን ያላችሁኝ ልትሉኝ ትችላላችሁ። በእርግጥም ትሉኝ አላችሁ። እውነቱን ልንገራችሁ፣ ለምን ላስጨንቃችሁ? ወላሂ እህቴ ናት። ባለፈው አሁን አንድ ወር ምናምን ሊሆን ነው ወራቤ ዩኒቨርሲቲ ካስመረቀ መቼ ነው በቃ በዚህ ወዚህ ወር ማለት ነው የተመረቀችው። የዛኔ ማለት ነው ወላሂ ላዚም በጣም ነበር የከፋኝ። ለምርቃቷ እሄዳለሁ ብዬ ምናምን አስቤ ነበረ። በስ ሳይሳካልኝ ቀረና በጣም ነበር የከፋኝ። ወላሂ ነው የምላችሁ። እዛ ቤተሰብ ሽር የሚለው ምናምን ነገር ወይኔ ይህንን ደስታ እኔም እዛ ሆኜ ከጎኗ ሆኜ በተካፈልኩኝ ምናምን ብዬ ከፍቶኝ ነበረ። ብቻ አልሐምዱሊላህ። ኢንሻላህ የሰው ልጅ ጤናው ካለ ሁሌም ደስተኛ መሆን ይችላል። ሁሌም በቃ ብዙ ነገር ማሳለፍ ይችላል ማለት ነው። ይሄ ደግሞ አመለጠኝ። እሷ ደግሞ ይሄ አመልጦሽ እንዴት ይቀራል? እኔም እዚህ ልክ እንደዛ እንዳለሽ አድርጌ አስደሰትሻለሁ ብላኝ ያው
ወደ ስትራሃ ምናምን ሄደው ነበረ። እኔ አላወቅኩም ወላሂ፣ ዝም ብለው ነው የሄዱት። ይሄ አለ ብዬ አላስብም። ከዛ ኬክ ምናምን መጣ፣ ፊኛ ምናምን ተነፋ። እንዲ የዛሬው ማ ልዩ ነው ወስትራሃ አልኩኝ ምናምን ነገር በቃ ፏ ብለው ምናምን። ከዛ የሆነ ክፍል ላይ ልጅቷ አዘገጃጅታ ወላሂ ነው ምላችሁ፣ ወላሂ ላዚም። ከዛ ነይ እዛ ክፍል ልጁ አስተኙ ምናምን አለችኝ። የሆነ እብድ ልጅ አለ ማለት ነው። ሲሄድ ሽብርቅ ብለዋል እንትሉ ምናምን ሎክሳለች ምናምን። ወላሂ ልቤ ቀጥ ነው ያለው፣ አንቀጠቀጠኝ በድንጋጤ ማለት ነው። ለምን ያላሰብኩት ነገር ነው። እና እንደዚህ አርጋ ስታስደስተኝ ወላሂ ኒንጃ ብቻ አልሐምዱሊላ። እንደዚህ አይነት መልካም ሰው ያብዛልን አላህ እላችኋለሁ። በትንሽ ነገር እኛ መደሰት እንችላለን፣ በትንሽም ነገር መከፋት እንችላለን። ስለዚህ በትንሽ ነገር ሰውን ማስደሰት እየቻልን ለማስቀየም አንችወከል። ከኔ መዳሞች ብዙ ነገር ተማሩ ማለት ነው። እኔም ወደፊት መዳም ከሆንኩኝ እንሻአላ አላህ ይበለውና ማለት ነው ምርጥ መዳም ነው መሆኑ ምርጥ እንሻአላ። የምር እኔ ሰራተኛ ማስቀየም ሊያስቀይሙትም አልፈልግም፣ እንዲከፋ አልፈልግም። ድሮም በልቀጥርም ማለት ነው በጣም ነው የሚያሳዝነኝ። እና ይሄንን ይመስላል የመዳሜ ሰርፕራይዝ ማለት ነው። እኔም የቀረጽኩት ቪዲዮ ነበረ፣ ብቻ ያው ሰዎች ምናምን ገብተውብኛል። እንትን ማለት አልችልም፣ እዚህ ወደ ሚዲያ ማምጣት አልችልም፣ ያው ስላለበሱ ምናምን ማለት ነው። እና እነሱ ናቸው የቀረጹትን። ይሄንን ትንሽ ትንሽ ላኩልኝ፣ እሱን ደግሞ አስገባውላችሁ። ይሄ ነው ደስታ። የጓደኛዬን ደስታ ደግሞ ላምጣላችሁ። አሰላሙ አለይኩም። ዋይ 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 ላል ዛሬ ሰርፕራይዝ አለኝ ወላሂ ለአዚም። ከስንት አመት በኋላ ይሄንን ወይኔ ወላሂ መልካም ጓደኛ አላህ ይስጣችሁ፣ አላህ ይስጣችሁ። አያችሁ አያችሁ ምን እንደምትፈልጉ፣ ምን እንደሚቸግራችሁ፣ ምን እንደሚያስፈልጋችሁ የልባችሁን የሚያውቅ ጓደኛ አላህ ይስጣችሁ እላችኋለሁ። እንግዲህ ጨንቆኝ ወይኔ ጉዴ ማን ይገለብጠው፣ በየአይነት መጣልኝ ዛሬ ወላሂ ላዚም። እንጀራ ከቀመስኩ ማለት ነው 2 አመቴ ድፍን ማለት ነው። በቃ ኢትዮጵያ እያለሁ ነው የቀመስኩት። እና ይሄ ደግሞ በጣም የሚደነቅ አኪል ነው ማለት ነው። ጓደኛዬ ደግሞ ይህንን የመሰለ ከስንት አመት በኋላ በአይኔ ያየሁት ነገር ቢኖር እንጀራ ነው። ወላሂ ነው የምላችሁ። እኔ እንጀራ ማለት ነው ያኔ ሰርተሽ አትበይም ወይ እንዴት ሁሉ ነገር አለ እንዴት መስራት አቃትሽ ልትሉ ትችላላችሁ። እኔ በሰው ቤት በጣም ፈሪ ነኝ፣ ወላሂ ነው የምላችሁ፣ እፈራለሁ። ሴትዮዋ ግን ምንም አትልም። ያኔ ሰርተሽ ብያ በሻም ግን ምናምን ትለኛለች። እኔ ግን እንትን እላለሁ፣ እፈራለሁ። የሆነ ነገር ሲያልቅ እቃ ሲያልቅ በቃ ሁሌም እኔ ነኝ የጨረስኩት የሚሉኝ ይመስለኛል። ታውቃላችሁ እንትኖቹ አረቦቹን ጸባይ ታውቃላችሁ። በቃ የሆነ አለ አይደል? እሱን እሱን ስለማይ ምናልባት ይሄ ነገር አንዴ እንኳን አድርጌ ሁሌም ያደረግኩ መስሏት እኔ የሚጨርሰው ይመስላታል ብዬ በቃ በራሴ ማለት ነው። ስለዚህ እኔ ዝም ብዬ ከመልከስከስ እስከሚያልፍ ያለፋል በሚለው ማለት ነው እያስፈለገኝም ጸጥ ብዬ ወላሂ እንትን እኖራለሁ ማለት ነው። ዳቦ እያስፈለገኝ መስራት እየቻልኩ ዛሬ አልሐምዱሊላ። ሙያ እንኳን ባይኖራችሁ በኢንተርኔት ብዙ ነገር እንትን ማለት ትችላላችሁ፣ አይታችሁ መስራት ትችላላችሁ። እቃው ካላችሁ ሁሉም ነገር ቀላል ነው። እና ትላንትና ሶፊ ወላሂ በዚህ አጋጣሚ ከልብ ከልብ ነው የማመሰግነው። ትላንትና ኢትዮጵያ የገባው ነው የመሰለኝ፣ የምሬን ነው የምላችሁ። ይህንን በየአይነት ደረቅ እንጀራ ምናምን በቃ አድርጋ ስትልክልኝ ደነገጥኩኝ። እኔ ጋ እኔ ከእሷ ጋር የሆነ እቃ ነበረኝ። ያንን እቃ ስትልክልኝ ይህንን ጨምራ ስትልክ ወላሂ ለአዚም ምን ልበላችሁ፣ መሬት ሰንጥቄ ልግባ የት ልሂድ በደስታ ማለት ነው። ወላሂ ምናልባት ያልናፈቃችሁ ብርቅ ላይሆንባችሁ ይችላል። ምንድን ነው እንጀራ እኮ ነው ይሄን ያክል ማካበድ ምናምን ልትሉት ትችላላችሁ። ያለሁት ያው ኮንትራት ቤት ነኝ።
እንደፈለኩ ወደ ውጭ ወጥቼ ጃዛ ወጥቼ ምናምን መብላት ምናምን አልችልም። አልሐምዱሊላህ ቤተሰብ አለኝ ይልኩልኛልም፣ ግን ላኩልኝ ብል ማለት ነው። እኔ ግን እንትን አይደለም። ትላንትና ራሱ ልጁ ከዛ ከሹፌሩ ተቀብሎት ሲያመጣው እኔ አልወጣውም፣ ልጁ ነው የወጣው። ከዛ ምን ደረግ ታውቃላችሁ? ፌስታል እንደዚህ ይዞ ደረቅ እንጀራ ሆነ፣ ጥቁር ጥቁሩ እንጀራ ነው። ከዛ እንቲ ሀዳ ከርሽ ከርሽ ታውቃላችሁ? ሽስመ የጮጓራ ማለት ነው፣ ዱለስ ምናምን የሚሰራው ይሄ እሱ ነው እንዴ? የጮጓራ ነው ምንድን ነው ይሄ? ለምንጃ አመጡት ምናምን ሲለኝ ሞት ግን እኔም ደነገጥኩ። እንዴ ምን እንደሆነ አላየሁትም፣ ምንም እንደሆነ አላውቅም። ወላሂ ነው ብላ ከዛ ሳየው እንጀሮ በሳቅ ነው የሞትኩት። ልክ ያኔ ጮጓራው እንደ እንጀራ አይን ምናምን ነገር አለበት አይደል? እንደዚያ መስሏቸው ወላሂ ሞትኩ አልኳቸው። እና ስቄ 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 ባልቼ ነው ያደርኩት፣ ሳልፈነዳ ማለት ነው። ምን የመስ እጄ እስካሁን ድረስ ይሸታል። ታጥቢዋለሁ እንግዲህ ወላሂ ነው የምላችሁ። ምን የመሰለ በየአይነት ደረቅ እንጀራ አርጋ ልካልኛለች። አላህ ስብሃነ ወተዓላ የምትፈልጊውን የናፈቀሽ ነገር ሁሉ ከአጠገብሽ ያርግልሽ ብያለው። ሶፊ በጣም ነው የምወድሽ፣ በጣም ነው ማከብርሽ። እኔ እንጃ ወላሂ መልካም ጓደኛ በዚህ ሚዲያ ስላገኘው በጣም ነው ደስ ያለኝ። ብዙ ብዙ ጓደኞችን አግኝቼበታለሁ፣ ምንም በላገኝበት ማለት ነው። በዩቲዩብ ብዙም ባልጠቀምበትም ከብዙዎቹ አስተዋውቆኛል፣ ብዙ ነገርን አስተምሮኛል። ስለዚህ አንዷ ደግሞ ሶፊ ናት ማለት ነው። ይሄ ይናፍቃታል፣ ይሄንን ነገር ያው አታገኘውም በማለት ያለውበት ሁኔታ ያው ኮንትራትም ስለሆንኩ ስለምናወራም ታውቃለች። ግን እኔ ይሄንን ነገር ታደርጋለች ብዬ አላሰብኩም። እሷ ያለችው ስራ ቦታ ነው። ከስራ ቦታዋ ለሹፌራው አስገዝታ እንደዚህ አድርጋ እኔ እንደዚህ ስታደርገኝ በቃ የናፈቀኝ ነገር ደርጌ እንዲበላንት ስላደረገችኝ የምሬን ነው የምላችሁ፣ ደስ ብሎኛል። አላህ ያስደስታችሁ፣ መልካም ጓደኛን አላህ ያብዛላችሁ ነው የምላችሁ። እንግዲህ በቃ እኔ እንጃ ምን እኔ መናገር አላውቅም። በነገራችን ላይ እንደምታውቁት እዚህ ነው ምርበተበተው እና ሶፊ አላህ ስብሃነ ወተዓላ ያሰብሽው ያለምሽው ተሳክቶልሽ ሀገርሽን ገብተሽ ደግሞ እንደዚህ ፈረሽረሽ አድርገን በየቤታችን የምንገባበዝ አላህ ያርገን ሁላችንም ማለት ነው። ሀገራችን ከምንም በላይ ሰላም ያርግልንና ለዚህ አብቃንላችኋለሁ። እንግዲህ የዛሬ ቪዲዮአችን ይህንን ይመስላል። እንግዲህ አመስግኑልኝ መዳሜንና ጓደኛዬን እላችኋለሁ ውዶቼ። ደስ ብሎኛል የምር። ሁሌም አላህ ያስደስተን ያስደስታችሁ። ሰላሙ አለይኩም።